ሻሎም ጤና ይስጥልን ውድ እግዚአብሔር ቤተሰቦችና በተቀበይ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ያንዊንቲንግ ቲቪ ተከታታዮች እነሆ የ900 ሴኮንድ ሳምንታዊ ዜናዎቻችንን ይዘን ቀርበናል። አብራችሁን ይቆዩ። በቅድሚያም አባይት ዜናዎቻችንን እነሆ። በተቀበይ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ሚራክል አጥቢያ በጉሮሮ ካንሰር ተሰቃየ የነበረችና ተፈወሰች። 500 ያጋንንት ጭፍራዎችን የተሸከመች ወጣት ዘመናን ሁሉ ጫንቋን ካጎበጣት ቀንበር በተአምር ተፈታች። በተቀበይ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቢሾፍቱ ቁጥር 1 ወንደርስ አጥቢያን የማስፋፋት ሥራ እየተከናወነ ነው። በተቀበይ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ በመስመር ጸሎት ያገልግሎት ጊዜ አንድ ጻልጅ ከመጥል በሽታ ተፈወሰ። በአሜሪካ የጸደቀውን አዲሱን ውርጃን የሚከለክል ህግ በመደገፍ ብዙ ክርስቲያኖች ደስታቸውን ገለጹ። ከዝርዝር ዜናዎቻችን ጋር አብራችሁን ቆዩ። በተቀበይ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ሚራክል አጥቢያ በጉሮሮ ካንሰር ተሰቃየ የነበረችና ተፈወሰች። በአዲስ አበባ ሚራክል አጥቢያ የሐሙስ አገልግሎት ላይ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ወላይታ ዞን ከልጇ ጋር የመጣችው አንዲት አዛውንት ለዘመናት ያልጋ ቁራኛ አድርጎ በአንደበቷ መናገርም ሆነ በእግሮቿ መንቀሳቀስ እንዳትችል ካደረጋት የመተንፈሻ አካላትን ከመያጠቀው ገዳይ ደዌ ተፈወሰች። የእግዚአብሔር ሰው ነቢይ ደረሰ ላቀው በልጇ በኩል እግዚአብሔር አምላክ ሊፈታው ያለ ዘመናትን ያስቆጠረ መርገም የሰራዊት ጌታ እግዚአብሔር አምላክ ዛሬ ሊሰብረው እንደፈለገ ይናገራል። እኚህ አዛውንት በየህክምና ተቋማቱ በመንከራተት ጉልበትና ገንዘባቸውን ከመጨረሳቸው የተነሳ ሞትን ብቻ ሲጠባበቁ እንደነበረ ልጃቸውን ገልጻል። ኤልሻዳዩ ጌታ ከፈታቸው በኋላ የእግዚአብሔር ሰው ነቢይ ደረሰ ላቀው ለቀቋት ራስዋ ተራመድና ተምጣ ብሎ በሚናገርበት ወቅት አዛውንቷ እየተራመዱ መሄድ ይጀምራሉ። ይህም ክስተት ጉባኤውን እጅግ ያስገረመ ነበር። ሉዑል አምላክ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ተስፋ የተቆረጠበትን ጉዳይ እንደገና ተስፋ እንደሚቀጥልበትና እንደሚያለመልመው ሕያው ማስረጃ ነው። የጥሩ አገሩ ወጣ ከመጣው ከደቡብ ከወላይታ ማለት ነው። ወላይታ ማለት በጣም ሩቅ ነው። እዛ አትም ቤት ምናምን ስንወዝዳቸው እምቢ አሉ። የጉሮሮ ላይ ፍራሶን ይደረጋል ካንሰል ሊፈጥር ይችላል ምናምን ይላሉ። ስፔሻላይዝ ሁሉም ቦታ ላይ አድርሰናል። ከዛ እዚህ መጥተን እስኪ እግዚአብሔር ምነው ነገር ሰምተን እንደውጥ ብለን ነው መጣነው። የአክሊልን እምነት አይቻለሁ። ስለ አንተ እምነት እኚህ ማማ ይፈወሳሉ። አሜን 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 አሜን። ታንክ ዩ ታንክ ዩ ታንክ ዩ ጂሰስ። ጉሮሯቸውን የያዘ መንፈስ ልቀቃሁ። ይህ አጋንንት ነው። ያዝ፣ ወደ መሬት ወደ መሬት ወደ መሬት። ፍሪ አንገት ላይ ያለ ሙሽሽ እንዲል ጸልያለሁ። አኖይንቲንግ ኦይል የት አለ አምጪ። ጉሮሮ የያዘ ቺን እናት የያዘ የአክሊል ጥያቄ ስሙ የመጣው ከወላይታ ነው። የእሱ እንኳን አለ የጓደኛው እናት ነች። እግዚአብሔር ከዛ ተነስቶ እዚህ ሲመጣ እንዲህ አቀርቅሮ እንዲመለስ የሚፈልግ ይመስላችኋል? የለፋውን ልፋት አያይም። እኛ ምናልባት ከዚች ጋር የመጣ ነው፣ እሱ የመጣው ከዛ ነው። እግዚአብሔር በዛ ብሄድ ይህን እናት ይፈውሳል ብሎ መጥቶ አየ። እግዚአብሔር ያያል። አሜን በሉ ባካቸው። መግደልን የምፈልገው አይሞቱ። አንሳት ወደ ላይ ተነሺ ማሚ። አድክሟታ ላያችሁ። አሜን። ነፃው ነው። አሜን። ነፃ ነሽ። ተፈተሻ
ماما مهد ما تشلم عقمي دكماتال عقمي اللاتم اه عقمي اللاتم مهد ما تشلم مهد او باجاج منام دكفن نو مي زين متيدو اه هو مرزو يوطالو ياو اوطا هي ميوطا في وطا لقيت على يسوع كريستوس زي بغادي انا روفا كاديانس تنشي ماما انسات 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 نصانش نصانش وطالش ناي ودزي تفتشال قوقو تشلالش امارينيا امارينيا ايشلوم ايشلوم نغرات يسوع كريستوس فتاش بقوقو نغرات توساني انا يسوع فاتيس አሁን ተፈውሰሻል ባላት አሁን ተፈውሰሻል አይ አይ እና ተወሰኝ ማዲስ ፈጣዳሳይ ንገራት ንገራት አይ ፈጣዳሳ ተወሰኝ አይ ፈጣዳሳ ንገራት አይ ፈጣዳሳ ያገስ አሜን አሁን ተራመጂ ባላት እስቲ አይ ያኔ ሄመታ ራስ ሽንትለሽ ይጅበያል ኤለል ተለገታ አሜን ተነሽ ማማ አሜን በያ እልልታ አለሽ ወይ እልልታ ለጌታ በጣም ብዙ ነገር ነው ከውስጣቸው የወጣው ከማማ አልማዝ እግዚአብሔር አምላክ ፈውሶሻል አትንከራተችም ነፃ ነሽ አሜን ወደ ቀጣይ ዜናችን سنልፍ 500 አጋንንት የተሸከመች ወጣት ዘመኗን ሁሉ ጫንቀዋን ካጎበጣት ቀንበር በታምር ተፈታች ስራዋን ትዳሯን ብሉም ወጣትነቷን ከደስታና ስኬት በመጎተትና በጭንገፋ በመተብተብ ይዟትና በቶሎ ይገላት እንደሚፈልግ እየነገረ ሲያስጨንቃት የነበረውና ከነጭፍራው ወደ ጥልቁ የተጣለው ሉሲፈር መስክሯል። የእግዚአብሔር ሰው ቅዱስ ቃሉን በኃይል እየገለጠ በሚያስተምርበት ወቅት የእግዚአብሔር ቃል ሰይፍ ሆኖ በልቶታል። ከቤተሰብ የቆየ ድግምት ላይ ተቀምጫለው ሲል የነበረውና በላይዋ ላይ ሰፍሮ አይነክነቱን በትቢት የሚገልጠው ይህ መናፍስት የእግዚአብሔር ሰው ነቢይ ደረሰላቀው መላ ሰውነቷ ላይ እሳት አስቀምጬብሃለሁ ብሎ በቁጣ በሚናገርበት ጊዜ ግን እሳቱን መቆጣጠር ስለማይችል የወጣቷን ህይወት ለቆ እስከወዲያኛው ሄዷል። ወጣቷም ቀንበር ተፈቶላት የረዳትን ጌታዋን እያመሰገነች ወደ ስኬቷ ሄዳለች። እንዴት እንደኖረች ራሱ ይገርማል። ሰዓት አዝጃለሁ ከዚች ሰው ጋር አብሮ የመጣሷ አለች ልጅ ለበሰችው ምንሽ ናት እቴ የቤተ ሰብ አለ አለ በዚህ ላይ ደግሞ 500 አጋንንቶች ላይ አለ ከትል የመጣችሁት ከሳሪስ ያት እንደዚህ ነው ዘሻት የመጣችሁ ኖርማል ነበረች ምን ሆና ነው ታዲያው እንደዚህ የምትለው ማነው ስሟ አየለች ትራስ አየለች አየለች አይ ትራት ምናልባት አየለች አበራሽ እህትሽ ነኝ እየጠራውሽ ነው ያለው አበርነኝ አየለች እህትሽ ነኝ አየለ እነኚህን 500 አጋንንቶች ከነጓደኞቻቸው አፈርሳለሁ በናዝሬቱ ጌታ በኢየሱስ ክርስቶስም አንድ ሁለት ሶስት ውጡ በኢየሱስ ክርስቶስ ጂዳ ጋር ነባዲያ በሰይፍ እግዚአብሔር ቆራረጣቸው they are free ማነሱብሽ አየለች እህትሽ ማነሱማ አበራሽ የቱ ጋር ነው ተቀመጣችሁት ምን ታረጋለሽ እዚህ ጋር እንጂ እንጃ ታቂም ትራት ስታው አየለች እንኳን ደስ አለሽ አየለች 500 አጋንንት ላይ ተሸክመሽ ነበር የምትጄው እ? ኢየሱስ ክርስቶስ ዛሬ ፈቶሻል። አሜን። እንኳን ደስ አለሽ። አሜን። አሜን በያ። አሜን። ደስ አለሽ? አዎ በጣም።
በተቀበዩ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቢሾፍቱ የወንደርሳት ቢያቻፕልን የማስፋፋት ሥራ እየተከናወነ ነው። የቤተክርስቲያኗ መስራችና ባለራእይ ነብይ ድረስ ያለቀው በግንባታ ሂደቱ ተገኝቶ ባስተላለፉት መልእክት ቤተክርስቲያኒቱ ከተተከለች ጊዜ ጀምሮ የእግዚአብሔር እጅ በብዙ ሲገለጥና በሚሊዮኖች የሚቆጠሩ ሲገለገሉና ሲባረኩ መቆየታቸውን ገልጸው በዚህ ዓመት ማገባደጃ ላይም የቤተክርስቲያኒቱን ስፋት በመጨመር ከ4500 እስከ 5000 ሰዎችን በቀላሉ ማስተናገድ የሚችል ቻፕል እየተገነባ መሆኑን አስታውቀዋል። ከቅርብም ከሩቅም ያላችሁ ቅዱሳንም በዚህ በተገለጠው የእግዚአብሔር መከር ላይ ለትውልድ ረፍትም ሆነ ለእግዚአብሔር ክብር አሻራችሁን እንድታሳርፉና እጃችሁን እንድትዘረጉ በጌታ ፍቅር ተጋብዛችኋል። ሰላም ሰላም እንደምናላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች፣ እግዚአብሔር ሰው ነብይ ደረሰ ላቀው ነኝ። እንደምናላችሁ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በጌታችን በኢየሱስ ክርስቶስም ሁላችሁንም ሰላም ሰላም ማለት ፈልጋለሁ። እግዚአብሔር ይባርክ። የእግዚአብሔር ቃል ሲናገር በሁለተኛ ነገሥት ምዕራፍ 6 ቁጥር 1 ከነቢያትም ልጆች አንዱ የእግዚአብሔር ቤት ጠቦናልና ብሎ ሲናገር ታያላችሁ። ክብር ለጌታ ይሁን። መጥበብ ካለ መስፋት አለ። እግዚአብሔር አምላክ ስሙ የተባረከ ይሁን። እንግዲህ በዚህ በተቀበዩ እግዚአብሔር ሰዎች ቤተክርስቲያን በእናት አጥቢያ ወይም በመጀመሪያዋ ፕላንት በተደረገችው ወይም በመጀመሪያዋ በተተከለችው በዚች አጥቢያ ላይ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ቤተክርስቲያናችን አገልግሎት ከጀመረችበት ጊዜ ጀምሮ እስካሁን ስንጠቀምበት የነበረው ይህ ቻፕል ሊሰፋ ነው። እግዚአብሔር ይባረክ። ወደ 4500 እስከ 5000 ሰዎች መያዝ የሚችል ቻፕል እያሰፋን ያለ ነው። ይህ የእግዚአብሔር ስራ የእናንተም ፓርት ወይም የእናንተም ድርሻ በዚህ የእግዚአብሔር መከር ላይ አስፈላጊ ነው። ስለዚህ ለሁላችሁም ዘር የመዝራት ወይም ደግሞ የእግዚአብሔርን ስራ ለመስራት አብሮ ለመቆም እድል እንዲኖርላችሁ ወይም እንዲሆንላችሁ እንደ እግዚአብሔር ቃል በዚህ አገልግሎት ላይ ዘሮቻችሁን እንድትዘሩ የእግዚአብሔርን ስራ ከኛ ጋር እንድትዘሩ ጥሪ ለማድረግ ነው። በውጪም በአገር ውስጥም ያላችሁ እግዚአብሔር ስራ እንዲሰራ እንፈልጋለን። እንኳን የእግዚአብሔር ቤት ሰፋ፣ ቅዱሳን ይምጡ፣ ይጠቀሙ፣ የታመመ ይፈወስ፣ የሳተ ይመለስ፣ ተስፋ የቆረጠ በዚህ ይጽናና፣ እንባ ይታበስ ብላችሁ ከእግዚአብሔር ጋር የወገዳችሁ ሁላችሁ እጆቻችሁን በዚህ አገልግሎት ላይ እንድትዘረጉ ወይም ደግሞ በምትችሉት አቅም ልባችሁ የሞላውን ለእግዚአብሔር ስራ የሚሆነውን አንዳችሁ በሲሚንቶ ላይ፣ አንዳችሁ በኮለኑ ላይ፣ አንዳችሁ በቤዝመንቱ ስራ ላይ፣ አንዳችሁ ሜዛኒን አለ ከዚህ ላይ በሚሰራው ስራ ላይ፣ አንዳችሁ በሆነው ብቻ ልባችሁ ላይ በመጣው በማናቸውም የዚህ የቢውልዲንግ ስራ ወይም ደግሞ የዚህ ግንባታ ስራ ላይ እንድትሳተፉና የእግዚአብሔርን ስራ አብራችሁን እንድትሰሩ ጥሪ ለማድረግ ነው። አምናለሁ በፍጥነት የእግዚአብሔርን ስራ ሰርተን ለእግዚአብሔር ክብር ከእግዚአብሔር ክብር ጋር የምንካፈልበትን እድል እንደምንፈጥር ለሁላችሁም ቃል መግባት እፈልጋለሁ። እግዚአብሔርን ስራ ከኛ ጋር እንድትሰሩ አሁንም ማበረታታት እፈልጋለሁ። እግዚአብሔር ይባርካችሁ። መልካም ቆይታ ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራሞች ጋር። መልካም ቆይታ። ተባረኩ። በተቀበዩ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ በመስመር ጸሎት ያገልግሎት ጊዜ አንድ ህፃን ልጅ ከሚጥል በሽታ ተፈወሰ። ባሳለፍነው ሳምንት በአዲስ አበባ ሚራክል አጥቢያ የመስመር ጸሎት አገልግሎት ላይ ህፃን ልጁ ከሚጥል በሽታ እንደተፈወሰለት የሚናገረው ወላጅ አባት የልጃችንን ታሪክ የቀየረልንና ያለ ለምጽ የፈወሰልን ጌታ ድንቅ አድርጎልናል በማለት የምስክርነት ቃላቸውን ሰጥተዋል። በዚህም ምክንያት በሽታው ተነስቶበት በሚወድቅበት ሰዓት በዛው ሞቶ ይቀራል እያሉ በሐዘን ውስጥ የነበሩባቸውን ቀናት ጥቂት እንዳልነበሩ ወላጅ አባቱ ይመሰክራል። የመስመር ጸሎት ከተጸለየላቸው በኋላ ግን እስከዛሬ ለተከታታይ 12 ወራት ሙሉ በፍጹም ጤንነት ላይ እንደሚገኝ ወላጅ አባቱ መስክረዋል። ጉባኤውም እጁን በማንሳት የልጁን ፈውስ እንዲጸና በእምነት አውጇል። የዛሬ አመት ልጃችንን በጣም ታሞ የምጥል በሽታ በየቀኑ ነበር የምጥለው፣ ይሞታል። ሆስፒታል ስንወስዶ ይሻለዋል። ከዛ መጨረሻ ላይ ይሄድን ሆስፒታል ወሰድነው። ሆስፒታል ለ10 ቀን መተኛት አለበት፣ አይምሮ አይሰራም አሉ። ከዛ 10 ቀን አንሞላም፣ 7 ቀን ስንሞላ አሁንም መርፌ በየቀኑ ይሰጠዋል። ከዛ በኋላ በ7ኛው ቀን ይዘን ቢሾፍቱ መስመር ላይ ገብተን ተጸለየለት። ከዛ በኋላ መውደቅ የለም ምንም የለም፣ ይወድነልናል። እግዚአብሔር አመስግኖ ለኢየሱስ ክርስቶስ ክብርና እልልታ። ሃሌሉያ ሃሌሉያ ሃሌሉያ። የሚገርም ነው የሚገርም ነው። በየቀኑ ነው በየቀኑ ነው የሚወድቀው። ሲወድቅ ደግሞ አይኑን በቃ ወደ ኋላ ያፈጣል፣ ይሞታል ይሞታል። ሰዎች ይደነግጥ በጣም ነው የሚደነግጠው። እንጃ አለ ከላይ ሲላይ ተቀብለው ሆስፒታል ይወስዳሉ ሰዎች። በጣም ከመጠን በላይ ነበረ እና ስንወስድ አይምሮ አላወቁትም ዶክተሮቹ።
ለሰባት ቀን በግሉኮስና በመርፌ ይቆይ ነበር 10 ቀን አሉን አይወጣም እስከ 10 እስከምሻለው አይወጣም አሉ አይ እኛ እግዚአብሔር ቤት እንወስዳለን ብለን ብሾፍት ወሰድ መስመር ላይ አንተ ጸለይልክልን ከዛ በኋላ ምንም እስካሁን ይው አመቱ ነው ምንም ነገር ጌታ ለኢየሱስ የእግዚአብሔር ያምላካችን ስም የተባረከ ይሁን ሃሌሉያ እልልታ ለጌታ ጭብጨባ ለጌታ ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው ወደ ዓለም አቀፍ ዜናዎቻችን ስናልፍ በአሜሪካ የጸደቀውን አዲሱን ውርጃን የሚከለክል ህግ በመደገፍ ክርስቲያኖች ደስታቸውን ገለጹ። ሮይ ቪ ዌድ የተሰኘውና ላለፉት 50 አመታት በስራ ላይ የነበረውን በአሜሪካ ውርጃን የሚፈቅደውን ህግ መሻር ተከትሎ በርካታ ቅዱሳን ድጋፋቸውንና ደስታቸውን እየገለጹ እንደሚገኙ ተዘግቧል። ለዚህ ህግ መሻር ላለፉት 50 አመታት ያላቋረጠ ትግል ሲያደርጉ የነበሩ የህይወት ደጋፊ ቡድኖች ወይም ፕሮላይፍ አንቲአቦርሽኒስትስ ስለድካማቸው ውጤት ማምጣት ያድናቆትና የምስጋና መልእክታቸውን በማህበራዊ ሚዲያ መድረኮቻቸው እየገለጹ ይገኛሉ። ይሁን እንጂ ህጉ ወደ ክልሎች የተመራ በመሆኑ ሊሰሩ ስለሚገቡ ቀጣይ ስራዎችና ለችግር ተጋላጭ የሆኑ እናቶችና ቤተሰቦችን ስለመደገፍ ክርስቲያኖች ትኩረት ሰጥተው እየተነጋገሩ ይገኛሉ። ጥናቶች እንደሚያሳዩት የሮይ ቪ ዌድ ህግ ተግባራዊ ሆኖ በቆየበት 50 አመታት ውስጥ በአሜሪካ ከ63 ሚሊዮን በላይ ውርጃዎች የተፈጸሙ ሲሆን እንደ ኤሮፒያን የዘመን አቆጣጠር በ2020 ብቻ 930 ሺህ ህፃናት በውርጃ ምክንያት ተገለዋል። ህፃናት በእናታቸው ማህፀን ይያሉ የመኖር መብታቸውን ተነጥቀው ሊገደሉ አይገባም የሚሉ በሚሊዮን የሚቆጠሩ ሰዎች ህጉን የሚቃወሙ ሰልፎችን በማድረግና በመጸለይ ላለፉት 50 አመታት ያደረጉት ትግል ፍሬ አፍርቶ ህጉ ሊቀለበስ መቻሉን ክርስቲያኒቲ ቱዴይ ዘግቧል። ውድ 900 ሴኮንድ ዜና አድማጭና ተመልካቾቻችን ለዛሬ ያዘጋጀንላችሁን የዜና ጥንቅሮች በዚህ ጨርሰናል። ሳምንት በተመሳሳይ ሰዓት በሌሎች አስገራሚ ዜናዎች እስከምንገናኝ እናንተን ውድ አድማጮቻችንን ቸር ያሰንብትልን እያለን ይህን የመሰሉ ድንቅ ዝግጅቶችን በአኖይንቲንግ ቲቪና በሌሎች የሶሻል ሚዲያ ፕላትፎርሞቻችን ላይ ለመከታተልና በየሳምንቱ የምንለቃቸውን አስደናቂ ስራዎች እንዳያመልጡ በዩቲዩብ ላይ ሰብስክራይብ እንዲሁም የፌስቡክ ፔጃችንን ፎሎ ማድረግ እንዳይረሱ። እስከ ሳምንት ቸርን ሰንብት እያለን ከተቀሩት የአኖይንቲንግ ቲቪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።